አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የካሊዳ የዩቲዩብ ቻናል ቤተሰቦች ሰላም፣ እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ጠፍቼ ከርሜ የነበረ ዛሬ ብቅ ብያለሁ። ዛሬ የማሳያችሁ ሳውዲ አረቢያ ላይ የምትኖሩ ልጆች ማለት ነው፣ ዘይን ሸሪያ ካርድ የሚባላችሁ ልጆች በብዛት ካርድ ስታስገቡ እንዳለ ሁሉንም ሙልጭ አድርጎ የሚወስድባችሁ አንደኛ ነጻ ሸበካ ሰጥቶናም ብላችሁ ብር የምትበሉ ልጆች ማለት ነው። መጀመሪያ የዚህ አይነት ሪሳላ ማውጣላችሁ የምትጠቀሙ ልጆች ማለት ነው። እንደዚህ አድርጋችሁ ኦኬ ስትሉትኝ ነጻ ሸበካ ለሚሰጣችሁ ልጆች ካርድ ሳታስገቡ፣ ነገር ግን ኋላ ብር ስታስገቡ ብራችሁን እንዳለ ሙልጭ አድርጎ ይወስድባችኋል። ሌላ ጊዜ ደግሞ ልክ እንደዚህ ጽፋችሁ ደግሞ ኦኬ ስትሉት ነጻ ሸበካ ይሰጣችሁና አሁንም ቀጥሎ ብራችሁን ይወስድባችኋል ማለት ነው። እና ይህንን ጭራሽ አበደን እንዳትጠቀሙ። የመጀመሪያ ብር ይበላችኋል፣ ከዛ በኋላ ይህንን ሲስተም እንዳትጠቀሙ ማለት ነው። በብር ነው የሚሰራው። መጀመሪያ እንደዚህ ስትጠቀሙ ያለ ብር ዳታ ይሰጣችኋል፣ ነገር ግን በኋላ ብር ስታስገቡ ከሸሪካ የእኛ ከሸሪካ ብዙ ብር ወስዳችሁብና ምናምን የሚል ሜሴጅ ልክላችኋል፣ ብራችሁን ይወስድባችኋል ማለት ነው። እና ደግሞ ከዚያ በፊት መጃን ስትመጅኑ ሌላ ጊዜ ካርድ ስታስገቡ ራሱ የሚመጅንበት እንዴት እንደምታቆሙትኝ፣ እንዲሁም ደግሞ ሲደወልላችሁ የተለያየ መጥሪያ የሆነ ዶአ የሆነ ዝም ብሎ ክላክሲ ነገር የሚያደርግባችሁን በወር 5 ብር የሚቆርጥባችሁን እሱንም እንዴት እንደምታቆሙትኝ አሳያችኋለሁኝ። 5 ብርም 2 ብርም 3 ብርም እያደረገ የሚቆራረጥባችሁን ብዙ አይነት ጠሪቃ አለውን እንዴት እንደሚዘጋ ይሱም በቀጣይ ቪዲዮ አሳያችኋለሁ። የዛሬ ይችን አሳያችሁ በይችን ቪዲዮ ተጠቀሙና በአንድ ላይ እንዳላሳያችሁ ግራ እንዳይገባችሁ ብዬ ነው። ይህ ብቻ በሰራላችሁ ይቻላል። የሰዋማ እንደዚህ እንደምታቆሙት እሱንም አሳያችኋለሁ። ከአሁን በኋላ በተከታታይ ቪዲዮ እየሰራውኝ አቀርብላችኋለሁ ማለት ነው።